የበደለ ነገር ሰው ነህ ቃል እኔ ደግሞ ድሜ ሙዱ ህጎት ስራ ሰርቻለሁ እኔም እኮ ህጎት ስራ ያሰራውት አይደለም አንዲት በባሏ የተጎዳች ሴት ገንዘብ እንዲያስመልሱላት እየጠየቅኩት ነው ታዲያ ለምን በህጋዊ መንገድ አታስመልስም ቀላል መንገድ እያለ በህገወጥ ኢንቨስትመንት ፈቃድ በሚስቱ ስም ማድረግ በጣም ከባድ እሱ ይህን ነገር ሲሰራ የነበረው በድብቅ ነው አሁን ደግሞ ሌላ ሴት ሊያገባ ፍቺ ጠይቋታል ስላልተፋቱ ግን ውክልናው ማግኘት ቀላል እርሶ ደግሞ ባለሥልጣናትን ስለሚያውቁ ብዙ አይከብድም ብዬ ስላሰብኩ ነው የጠየቅከኝ ሐሰት ውክልና የማሰጠት ሥራ ከማስተር ፕላኑ ጀምሮ ትልቅ ሥራ መሥራት የሚፈልግ ነው ለዚህ ደግሞ በዛ ያለ ገንዘብ ያስከፍልሃል ምን ያህል ነው የሚጠይቁን ሆስፒታሉ የሚገነባው በዶላር ነው ኮንትራክተሮቹ ደግሞ የውጭ ሀገር ዜጋ መሆናቸውን ሰምቻለሁ ውክልና አገኘች ማለት የሆስፒታሉ ባለቤት ሆነች ማለት ነው ስለዚህ $500,000 እንጠይቃቸዋል ኮኖሬል 10 ሚሊዮን ብር ማለት እኮ ነው የጓደኛህን ፋይል ወደ ሚስቱ ለማዞር ከክፍለ ከተማ ጀምሮ እስከ ኢንቨስትመንት ቢሮ መግባት ይጠበቅብናል። ስራው ደግሞ እድሜ ልክን ሰርቼው ማላቀው ህግ ወጥ ስራ መሆኑን አትዘንጋ። አደጋ ላይ እንዳያውል ሁሉንም ጠቀም ባለ ገንዘብ አፋቸው መዝጋት ይኖርብናል። ለዚህ ደግሞ ተመጣጣኝ ዋጋ ነው የጠየቅነው። ቢሆንም ኮኖሬል በዛ ከዚህ በታች አንቀው ማስተር ፕላኑ ከመሬት አስተዳደር ወጥቶ ሁለቱም ስመደረግ አለበት ከዛ ጀምሮ ነው ጠንካራ ስራ መስራት ያለበት የምናወራው ትልቁ ሆስፒታል ኢንቨስት የሚደረግበት ገንዘብና ቦታ ይሄንን ያህል ገንዘብ ለመክፈል አላሰብንም እናም ከዚህ በታች እንጦሮጦስ መውረድ ስለማንፈልግ ስራውን አንነካው በየቦታው ኮራፕሽን እንከላከል ሆኗል መፈክሩ ተስተርጅና በጉል ማሳነት ያገኘውትን ክብር ማጣት አልፈልግም እውነቱን ለመናገር ያለውበት ሁኔታ ባያስገድደኝ ስራውን መስራት አልፈልግም ለማንኛውም ከእርሶ ሌላ አማራጭ የለንም ከሶስት ወር በኋላ ልቦቱን ሰርጀሪ ለማድረግ ወደ አሜሪካ እንደሚሄድ አውቃለሁ ስለዚህ በፍጥነትና በጥብቅ ሚስጥር ስራው መጀመር አለበት ደካማ ጎኔን አውቀ ነው አበዛ የገባው ለማንኛውም አትጨነቅ እኔ ገንዘብ እንፈልጋለሁ አንተም ስራውን ትፈልጋለህ ሁለታችንም ፈላጊዎች ከሆንን ለምስጥራችን እንጠነቀቃለን ለመሆኑ ሴትዮዋ መቼ ነው የምትመጣው ሱኖ እንግዲህ ማናል ከስመ ዳንኤል የኮነሪ ጽጌ ወንድም ልጅ ነው እሱም የደህንነት አባል ነው ባለፈው ጊዜ እንደተነጋገር ነው ስራውን ተሰራችሁ ሷናት ከሷ ጋር ትጨርሳላችሁ በመጀመሪያ ኮነሪ ላይ ትልቅ እምነት አለኝ እንደሳቸው ላምነህ እችላለሁ ምክንያቱም ተሞክሮ ፌል የሚያደርግ ስራ አይደለም እንሰራው የግድ መሳካት አለበት እዚያ ጋር ያለኝ ቆይታ ደግሞ 28 ቀን ብቻ ነው
እኔና ኮነሬ ለአንድ ሳንቲም ሁለት ግልባጮች ነን። ከኔ ጋር እንገናኝ ስራውን በጠቅላላ የሚመሩት እሳቸው ናቸው። አንቺ ገንዘብሽን እስከከፈልሽ ድረስ ስራውን ማሳካት የኛ ግዴታ ነው። አሁን ደግሞ ምትከፊው ለስራው ማስኬጃ የሚሆን ነው። ቀሪውን ስራው ካለቀ በኋላ ትከፍያለሽ። እዚህ ላይ ሁሉንም ማስረጃ ታገኛለህ። ለኮነሬል ንገራቸው። በጠየቁን መሰረት ሙሉ ክፍያውን በዶላር አድርገንላቸዋል። በንግድ ዓለም አንድ ህግ አለ። ክላያንት ማስደሰት። እኔ እናንተን አስደስታችኋለሁ፣ በተቃራኒው ደግሞ እናንተ እኔን እንድታስደስቱ ይፈልጋለሁ። ስለዚህ አንድ ተጨማሪ ስራ እንደ ቦነስ እንድትጨምሩልኝ ይፈልጋለሁ። እንደሚታወቀው የመጀመሪያ ስራችሁ የሚሆነው ሆስፒታሉ ላይ የኔ ሼር እንዳለበትና ሙሉ ውክልና እንዳለኝ የሚያሳይ ፋይል የመቀያየር ስራ ሲሆን፣ ተጨማሪው ስራ ግን ዶክተሩ ስለሚያገባት ሴት ነግሬያለሁ። ፌንት ነበር የሚነቅለው። ኤሚ እንዴት ነኝ? ትንሽ ቦርጭ ነገር ይታየኛል። በል ሄይ ጦጣ፣ የምን ቦርጭ ነው? አውቄ ነው። እንዴት እንደምታምሪ! ወይኔ ጓደኛዬ ስታምሪ በጣም። ሀንዬ የሆነ ነገር በላ። ምን ልበል፣ ታገቢ ነው። ግን እስከ ዛሬ እንደዚህ ቆንጆ መሆንሽን አላውቅም ነበር። ነዋ የሚዜ ልብሳችሁን ለኩት።
ሀብታም ያላለ አታም ያን ምን ብላት ይፈነው ልጅ ወይስ ፋስ ነው አላለና ወይ እዚህ ካፈተ ከሷ ጋር ቆሞን ማለት ነው አታይም እንዴ እንዴት እንደሚያረጋግጥ እንዴ ባቲ ተቆ እንዴት እንደለ ተታላቸው እሺ ማታ በጊዜ ግባ በቃ መከራን አይች ችግሩ ሰሪ እቺን ያልሻት ናቅሻት አይደል አላልኩም ማር ይወለ እኔ ዛሬ ማታ ኤምባሲ ውስጥ የሚገርም ፓርቲ አለብኝ እሺ መኪና ካልወጣሽ በምን ሄዳለሁ ለካ ዛሬ ፓርቲ እንሄዳለን እንዴ ታዲያ እሺ በጣም ጥሩ እናንተ አብዳችኋል እንዴ ምን ለመሆን ነው ምን ሄደው ላገባ መሆኔን አትርሱ እንጂ ታዲያ የሚያገባ ሰው ፓርቲ ያወጣም ያልሽ ማን ነው እንደዛ ሳይሆን ኤሪክ እንደበፊቱ ስላሰበኝ ነው ልደት ፓርቲውን የጋበዘኝ የፈለክሽውን በእንጂ ዛሬ ማይን ፓርቲ በፍጹም አንቀር ስንት ወይን ቲኬት ለማግኘት እንደሚማማት አስቢው እንጂ እሺ እናንተ ሄዱ ምን ማለት ነው አንቺ በተጠራሽው ፓርቲ ላይ እኛ ምን ሄደ ምን ችግር አለው ኤሪክ ለእናንተም ጓደኛችሁ ነው ወይኔ አትጨቃጨቁ አንቺም ለቴድ ደውይለት እኔም ላቢ ነግሮአለሁ በቃ ራሳችን ጠብቀን እንዝናናለን እናንተ ያልገባችሁ ነገር እኮ ያቱናል ሽሪት ከዚህ በፊት አቃለሁ ልበል? ምን አልባት? ክለቦች ላይ አጠፋም። ቀኑ ሙሉ ለሜካፓቸውና ላለባበሳቸው ሲጨነቁል ማታ ላይ ቡቲክ አሽንጉሊት መስሎ የሚወጡ ሴቶች ማየት ስለሚያስደስተኝ። ባሽንጉሊት የሚጫወቱ ልጆችን ለማዝናናት ነው። አንተም ማሽንጉሊት ትወዳለህ? ተፈጥሮ በጥበቧ ከሰራቻቸው አንሰው ሰው ሰራሽ የሚሆኑ ሴቶች እንደማይት ምን የሚያዝናና ነገር አለ? ከነሱ የበለጠ ባሽንጉሊት የሚጃጃሉ ታያሳዝኑን ብለና በጣም ትፈላሰፋለህ። ፍልስፍና ነው ብለሽ ነው? እስቲ አንድ ጥያቄ ልጠይቅሽ። ፊትሽ ላይ ከማይወጣ ሰው ሰራሽ መስዋዕት ያለካሽን ቦታ ብቻ ነገር አይነሽ? ከንፈርሽ? ይቅርታ ምሽትሽ እንዳላበላሽ ሪላክስ አርጊ። By the way, my name is Honey. Isn't it a girl's name? ቺኳና ሰምጥከ? ባክሽ ታ ድሮም ሴት ልጅ ለኪሴ እንጂ ለልብ የጠቅማ ያታከ። ሶሪ ኤሪክ።
ይቅርታ አንዴ ላናግረ ሶሪ አቤ ለየት ለማለት ሞክራለህ ማናን ከን ስምህ ናትናኤል ማንንም እኔን አሜንን ግን ማንንም ጥሎኝ ሄዶ ያቀምሽ መልካም ጊዜ ይሁንልሽ አረ ወይኔ ቁርስ ራበኝ በእናታችሁ ስማሃኔ ያ አብጣሻም ግን ማን ነው ማታ ብረሽ አለ ብረሽ እንዴ ደሞ ምን ሆነሽ ነው ተናደሽ ነበር ደሞ ያ ጀልጋጋም ይሳልሻል ሲያዩት የሆነ ጢባራም ነገር ነው አይደል ጓደኞቼ የሆነ ሰው የለዘበኛው ሰጥቶት ሄደ ምንድነው ዲዮን ክፈቹ ደናነሽ? ቆይ ግን ማን አባቱ ነው እንደዚህ አይነት ቀልድ የሚቀልድ? ቆይ ነው ይገረመኝ የሆነ የሚከታተለን ሰው አለ ማለት ነው? ወይ 2 ሚሊዮን ብር። ቆይ በቁጥር እንኳን አይተነው ማን አቆ ገንዘብ እንደሆነ አያውቅም? እሺ ቆይ ስንት ዜሮ ነው ያለው? ቆይ ግን ማን ነው እንደዚህ አይነት የጅል ስራ የሚሰራው? ቆይ እሺ ጅልስ እንዳለው ነው? አንቺ ግን ማ ታሪክ እንዴት ስሚያልሽ? ላገባ ነው ምናምን ያልሽ ተከብጃለሽ? አኒ ሄሎ ተረጋጋችሁ? ማን? ማታ ግሮሰሪ መጥቼ ነበር አልነበርክም? ምናልባት ጓደኛ የጠየቀችውን ገንዘብ ለመክፈል ካገዝካት መስራት አለብህ። ሚሊዮነሩ ነው እንዴ? ቆይ ሚሊዮን ሯጩን ነው? ደሞ ቁጥር አትፈራም? ይኸው ለኛ እንደዚህ አይነት ቀልድ አይመቸንም። እሺ በእናትህ ሀኒ በስነ ስርዓት አናግረው። ምንድነው ከኔ የሚፈልገው? 2 ሚሊዮን ብር ነው አምን እንደማታቂቱኛል። ሄሎ ከ30 ደቂቃ በኋላ ደውላለሁ። ለጓደኛ ነገራት ወይ የጠየቅኳትን ገንዘብ ትከፍለኛለች አለበለዚያ ደግሞ ኮርባላ ለምታገባው ጮኛ ጉዷን አሳይላታለሁ። ኤው ኤው አይደለም ለጮኛ ከፈለክ ፌስቡክ ላይ ልቀቆሽ። 2 ሚሊዮን ብር አይደለም ስሙን ያታገኝ። ምንድነው መስራው ፌስቡክ ላይ ልቀቀው ነው ያልከው? እስኪ ቆይ አንቺ ተረጋጊ ነይ ተኝ። እና 2 ሚሊዮን ብር አለሽ? አረ ለምን ኦንላይን ላይ ልቀቀው ቀልደኛ በለው። ወይኔ ወይኔ አሜን እንደዚህ እንደፈር በሱ ቤት እኮ በቃ ብላክ ሜል ኪድናፕ ምናን አርጎ ሞታል። እኔ ያረብድሽ ይያዩ ነው ኤምቢሲ አክሽን ምናም አራታችን እንኳን ቢያፈነኝ ያል ገንዘብ እንደማናወጣ አያውቅም። ይሄ ሰው ግን በጣም ውስጣዋቂ ነው። የሆነ ግዛቸው ነገር ነው። ደሞ እኮ የሚገርመው ማታ አንተ ግሮሰሪ እየጠጣው ነበር አለኝ። የሳንታ ሰርግ ከአንድ ወር በኋላ መሆኑን ያውቃል። በዚህ ሰዓት አራታችንም እዚህ እንዳለን ራሱ ያውቃል። በቃችን 1 ሚሊዮን ብር አገኘን ፒፕሉ ኮምፒውተር ጫጫት። ደሞ ከሚያቆን ሰዎች አንዱ ነው እንደዚህ ያደረገው። ለማንኛውም ከዚህ በኋላ ለምናደርገው ነገር እንጠንቀቅ። የሆነ የሚከታተለን ሰው አለ ማለት ነው። አንቺ አትጨናነቂ እሺ። አንድ ቀሽም ሰው ነው እንደዚህ የሚሰራው። አብደበው ባክሽ እነኛ ቢሆንማ እንደዚህ ረዘም ያለ ቁጥር አይጠራም ነበር። ግን ነገሩ ሲሪየስ ከሆነ ሁላችንም ጉዳይ ነው። ከሳንታ ተዳር አይበልጥ። አጣፈጥ ምን አባውነቴን ነው? ለማንኛውም ከ30 ደቂቃ በኋላ ደውላለሁ ብሏል። ምንድነው ምንለው? አንቺ አትጨነቂ የሆነ መንገድ እንፈልጋለን። ይከፈላችኋል ሳይሆን ከፈሉ እንደተባለን ያሰብና። ለማንኛውም አሁን ሲደውል ምን ማድረግ እንዳለብን ለማሰብ እንዲመቸን ምን ያህል ጊዜ እንደሚሰጠን ጠይቀዋለን። በ50 አመት የዱቤ ክፍያ ከሆነ ለስማማል። ከዛ ውጪ ግን አያዋጣ። ይሄ ነገር በጭራሽ ሴዲ ጋር መድረስ የለበትም። እንዲደርስ ካልፈለግሽ ክፈይ አብሩ። እስኪ መጀመሪያ ስልኩን አንሳና ምን ያህል ጊዜ እንደሚሰጠን ጠይቀው። እሺ ሚሊዮነሩ ጨዋታ አንቀጥል። ሄሎ ሃኒ። ሄሎ ሄሎ ቴዲ። ሄሎ ሃኒ። ሄሎ ቴዲ። አሁን እኮ ጓደኛዬ ደውሎልኝ እሱ ኔትወርክ ተቋርጦ ስለነበር ነው። ሰላም ነው ቴዲሻ? ሰላም ነው። አንተ እንዴት ነህ? የማታው ፓርቲ አሪፍ ነበር? አሪፍ ነበር። አሪፍ በጣም አሪፍ ነበር። ሳንታ ሞባይሏን አታነሳም? በሰላም ነው? ሴቶቹ እስካሁን ተኝተዋል? ሴቶቹ? እኔም የግሮሰሪው ነገር ስለሆነብኝ ነው በጠዋት የተነሳሁት። ጥሩ ቆይቼ እደውላለሁ።
ለሰርጉ እየተዘጋጃችሁ ነው? በደንብ እየተዘጋጀን። እሺ አሜንና ሊያን ሰላም በልልኝ። ሰላም ዋሉ። እሺ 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 ቴዲሻ ፒሲ ማች አንተ ክፍታፍ። ሄሎ። እሺ ስንት ጊዜ ነው መሰጠን? አረ ማክኛ እንኳን ለ1 ሚሊዮን ብር አንድ ወር ነው የተሰጠን። እሺ ስንት ቀን ብሎህ ነው? 25 ቀን። እኔ እንደዚህ አይነት ነገር አይመቸኝም። እኔ እጄ ግሮሰሪን ባይሻለኝ። እስኪ አንተ ራስ ወዳራቱን መቼም ይሄን ያህል ገንዘብ እንከፍላለን ብላችሁ እንደማታስቡ እርግጠኛ ነኝ። አረ ልትከፍሉ ማስባችሁልኛላ? ልትከፍሉም ካሰባችሁ ፈረሰኛ እርዳችሁ። እኔ ቴዲ ማጣት አልችልም። ለሁለተኛ ጊዜ እንደዚህ አይነት ከባድ ጥፋት አጥፍቼ ቅር አይለኝም። በቃ እንግዲያውስ በቃ አራት ገመድ ግዢና በመደዳ ሲጥልልሻለን እንጂ ሌላ ምንም አማራጭ የለም። በእናታችሁ አሁን መጀመሪያ እንረጋጋ። ምንድን ነው ከህይወት አይበልጥም። የግድ ከሆነ ደግሞ ከየትም አምጥተን ከፍላለን። በቃ ሰውዬ እኮ ከየትም የሚባል ገንዘብ አይደለም የጠየቀው። ይሄ ገንዘብ ኖረንም አልኖረንም የምንከፍለው አይደለም። መሸጥ ካለበት አንተም ግሮሰሪን ትሸጣለህ፣ ሊም ሱፐርማርኬቷን፣ እኔም ደግሞ ከአባቴ ጋር የገባሁትን ሼር አፈርስና ሳንታ ጋር ያለው ገንዘብ ተጨማምሮ ይከፈላል። አለቀ። ምንድን ነው ካለመኖር ጋር የሚያያይዘው ነገር? የኔ ቆንጆ ማታ ጡዘሽ ነበር እንዴ? ምን ሆነሽ ነው እንዴ ዋጉንሽ የተነካው? ሲጀመር እኔ ስለ ሱፐርማርኬቱ ብቻዬን አልወስንም። አቢ ደግሞ ይህን ታሪክ በፍጹም መስማት የለበትም። ይሄ ነበር የቀረሽ ብለሽ ብለሽ እንደ አይኔ ብሌን በመሳሳላት መኪናና በግሮሰሪ የመጣሽ አንቺን እግዚአብሔር ይስጥሽ። ኡፍ! አሁን እስከ ሳንታ ባሳችሁ። እሺ ሌላ አማራጭ አለ? አዎ ሌላ አማራጭ አለ። ቴዲ ሲመጣ እውነቱን ነግረን እግር ስር ተደፍተን ይቅርታ መጠየቅ። በቃ እውይ፣ እሱ እኮ እግዚአብሔር አይደለም ይቅር የሚላት። ካላላትም እንግዲህ ያሳለፉትን የፍቅር ታሪክ እያሰበች መጽናናት። ፈጣን ናችሁ በእውነት ተደስቻለሁ። ለመደሰት አንቸኩል፣ ገና ዋናው ስራ ይቀረናል። ይሄ በእኔ እንድትተማመኝ ያህል ዋስትና ለመስጠት ነው። በቂ ይመስለኛል። ደግሞ የኮሎኔልን ብቃት ስለምናውቀው እንተማመንባቸዋለን። ቀሪውን ስራ እንጨርስ። ይሄኛውን ፋይል ሰጠኝ ትችላለህ? ሁሉንም ስራው ሲያልቅ ኮሎኔል ራሳቸው ያስረክቡሻል። ለአንቺም የተሻለ ይሆናል። እሺ አሻንጉሊት አፍቃሪ ይቅርታ አላወኩሽ። እንኳንም የኔን መልክ ያንተንም ሳረስ አስተውሻለሁ። ስላስታወሽኝ አመሰግናለሁ። ለማኪያቶሽንም ከፍዬልሻለሁ። ይቅርታ ስራ ስላለብኝ ሄድ ነው። እኔ እኮ የሚገርመኝ አንቺ ጭንቀት ነው። ጉዳዩ ሲሪየስ ቢሆን ድጋሚ ደውላል ነበር። ሰባት ሰጥን ቢራ በይ። ለምን አልጨነቅ? ፎቶና ቪዲዮ እጃቸው ላይ ነው። ቴዲ እስከሚመጣ እየጠበቁት ቢሆንስ? ምንድን ነበር ያልከኝ? ሰባት ሳጥን ቢራ። ለማንኛውም ድጋሚ እስኪ ደውል መጠበቅ ይኖርብን። አሜና ታይዞሽ። እሺ ባክሽ። አንቺ አመረርሽ እንዴ? እሺ እኔ ማረጋለሁ። እሺ እቺ የምትገርም ልጅ ምንድን ነው?
በቀደም ፓርቲ ላይ ነበርው ልጅ እኮ ክለብ አብራው ከነበረችው ቺክ ስልክ ተቀብላ አመጣልኝ እኮ ነው የምትለኝ። እሷማ እኔ ነገር አልጨነቃት። አንቺ ለምን እንደሱ ታስቢያለሽ? ጉዳይ እኮ ሁላችንን ማጨናንቆናል። ግን ብንጨነቅ ምን እናመጣለን? ምንም። ማቴሪያሉ በጊዜ ካልገባልን ስራውን ማስተካከል ይከብዳል። አቃለሁ። ዛሬ ማታ ከአባቴ ጋር ቤት ላውራና ነገ ነግራለሁ። ሃኒ ጎሽኔ አንብሳ ፈጣን እኮ ነህ። እሺ ንገረኛ ስልኩ። አንድ ስልክ 0911 21 15 እሺ አንድ ነገር ተባብረኛል። ሄሎ ከውጭ መልእክት ነበር። ለማ ለኔ 12 ሰዓት በጣም ጥሩ። እሺ እሺ በቃ ልሂድ። ማቴሪያሎቹስ ተነጋግረን አይደል? የት ነበር ያለ? በር ላይ ነው ጥቁር ሃይሉክስ መኪና። አይ ኦኬ ና። ለማኪያቶ ግብዣ ላመሰግን ነው። ምንድን ነው የምትፈልጊው ከኔ? ሁለት ነገር። አንደኛ እኔን አሜንን ማንም ትቶኝ ሄዶ ያውቅ። ሁለተኛውን ደግሞ ሳረጋ አሳይሃለሁ። እብድ ቆያንቺ ያሬድ መሆኑን በእርግጠኝ ሆነሽ እንደዛ ጉር ከሰራ ነው በኋላማ ዝም አይለንም። ብልጥ ለመሆን እንዳትሞክሪ ብሎኝ ነበር። ህይወቱም ሁሉ ሲመኘው የነበረውን ነገር አሳጥተ ነው ዝም ብሎ የሚተኛ አይመስለኝም። እኔ ግን አንድ ቀን እንደዚህ ነገር እንደሚገጥመን አቅ ነበር፣ ግን እንደዚህ በፍጥነት ይሆናል ብዬ አላሰብኩም። ከስንት ደቂቃ በኋላ ደውላለሁ አለ። አሁን መደወያው ነው። ኧረ በእናታችሁ አስብታችሁ አስቡ። ቆይ እሱ ባይሆንስ? ቆይ የምጠረጥሪ ሰው አለሽ ግን አንቺ? እና ዝም በያ በእናትሽ በቃ። ሄሎ ችላ ያላችሁ አይመስላችሁም? ሳንታን ሙሽርነት ሲያምርሽ ሊቀር ነው በላት። ጓደኞች ይሄ ነገር ቀልድ አይመስለኝ። እና እስካሁን ቀልድ ነው ብለሽ ነበር ምታስቢ? እኔ የለውበትም፣ ይሄ ከአቅማችን በላይ ነው። በቃ አንቺ ከሀኔ ጋር ግሮሰሪ ብትሄጅ ይሻላል። እኔ አንድ ስራ አለኝ፣ ስጨርስ አገኝሻለሁ። እኔ ሙሽራ ወይ ሙሽራ ሙሽራ የማቀር አለች ዘፋኛ። አቤት። ሂሳብ ተከፍሏል። ማን ከፈለ? እዛ ጋ ያለችው ልጅ ከፍላለች። እየተከታተልሽ ነው? እንደዛ ካሰብ ወንያም ነህ። ጥሩ አሸንፈሻል። ቢበቃስ? ሁለተኛው ነገር ደግሞ ይሄ ነው። ማንም ሰው ጋብዞኝ እንጂ ከፍሎልኝ አያውቅም። እኔም ከፍዬልሃለሁ። ጊዜ የለኝም። እልሽን ተይና ላስተካክልልሽ። ስለ ቀና አስተሳሰብህ አመሰግናለሁ። ሀይ ሳንታ።
እንዴ ተነሽ እንጂ ዛሬ አይደል እንዴ አዳራሹን ቀሪ ክፍያ ምን ከፍለው? አንቺ ማ የኔ ነገር አላስጨነቀሽም አይደል? ሄሎ ሃኒ፣ ያሬ ቺክ የተባለችውን አድራሻ ፈልገን አሁኑን ማግኘት ይኖርብናል። ሄሎ ማታ በሰላም ገባሽ? ምሴ ምስሉ ልትል አልደወልክም። ምሳ አብረን መብላት እንችላለን? በደንብ አስበሽ መልሽ። አንድ እድል ያለሽ። እሺ፣ ከአርባ ደቂቃ በኋላ እኔ ታጠብቅ። So with a gold digger, she's digging my morning. You don't really know how I'm making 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 morning. But you say give me morning. Give me morning. But you say give me morning. Give me morning. She pretend every time to be a good girl. What a wrinkle, oh, a wrinkle digger. She pretend every time to be a good friend. A wrinkle. She pretend every time to be a good girl. But a real girl, girl, a real gold digger. She pretend every time to be a good friend. A real girl, girl, a real gold digger. Give me money. A real... Hi, sexy. Hey, she. ብቻሽን ሰፍቶሽ ነበር? ባክስ የሚጠበሰው እንዳለን ጓደኛዬ ነው። እና ምን ፈለክ? ጆኒ ናንዴ። አሚን አልመጣችሁ? ንቀት። ጭራሽ አለቃ መሆኔ ራሱ ረስቶታል። እስኪ አንተ ተረጋጋ። ሃይ ያሬድ፣ መቼ ሂድ መቼ ምጣ አይታወቅም። ቅድምስ ደውለት ስልኩ አልተነሳም። አይ ቲንክ ሚስቱ ከአሜሪካ ሳትመጣ አትቀርም። ሚስቱ ማለት ቤቲ? አይ ዶንት ኖ ሄር ኔም። እና ቤቲ ከአሜሪካ መጣልሽ ማለት ነው? እሱን ለማወቅ ቴዲ መጠየቅ እንችላለን። ኤኒዌይ ምን ማድረግ እንዳለብኝ ንገሩኝ። ለማንኛውም ነገር ስረጅን ዝግጁ ነሽ አይደል? ከከፈላችሁኝ ዋይ ናት፣ እንከፍልሻለን። አንቺ ብቻ የያሬድን አድራሻ ጠይቀሽ ንገሪ። ሌላው ደግሞ ሚስቱ የተባለችውንም ሴት አድራሻ እንፈልጋለን። ኦኬ አውል ማይ ቤስት ትራይ።
ይኸውልሽ፣ ይሄ ነገር ጥብቅ ሚስጥር ጉዳዩ የሞት ሽረት ጉዳይ ስለሆነ በምንም ተአምር ላያሬ ልትነግሪኝ እንዳትሞክር። ትረስት ሚ፣ ሀሳብ አይግባ። ሁሉንም ነገር እኔ ነግሬያታለሁ። ጊዜ ግን የለንም። ከነገ ባያልፍ ደስ ይለኛል። ኢመርጀንሲ እንደሆነ ጆንዬ ሲነግረኝ ነበረ። እንግዲህ አይ ትራይ ሞር ኤንድ ሞር። ኧረ በእናትሽ እንግሊዝኛ ይቅርብሽ። እዚህ የሚጠበስ ነጭ ታይሻል። ታዲያ ምን አገባ? ምን ጭራሽ ሃኒ፣ ስነ ስርዓት ያዝ። ሃኒ ምን ሆነሃል? በቃ ቤቢዬ ተረጋጋ። እስቲ የሆነ ኪድ ነገር ማናች ኪድ? ሃኒ ስነ ስርዓት ያዝ። ጭራሽ ሊመታኝ። ስማ ጆኒ፣ ከዛሬ ጀምሮ ተባራለሽ። እዚህ ድርሽ እንዳትል። እዚህ ይቀራላ። እንዲማ አትናገሩትም። ፈልጋችሁ ይመጣችሁ እንጂ እኔ አልፈለግኳችሁም። ና ቤቢዬ እንሂድ። ቤቢ ቤቢ፣ ቆይ አንቺ ከዚህ በፊት ታውቂዋለሽ? በእናታችሁ ጭንቅላቴ ሊፈነዳ ነው። በእናታችሁ ሴት ነኝና ሴት ስትቸገር ማየት አልችልም። ስለዚህ ያልሽኝን ሁሉ አረግልሻለሁ። ግን ማንም ሰው ስለ እኔ የእንግሊዝኛ አስተያየት መስጠት አይችልም። ኦኬ ግድ። ወይ ልዬ፣ እየመጣው ነው። አይ መኪና እንኳን አልያዝኩም፣ ጓደኛዬ ነው የሚያደርስ። ወይኔ እሷን ተረጋጊ በያት እኮ። አሁን እኮ ያሬድን ካገኘ ነው ሁሉ ነገር ይስተካከላል። እሽ መጣ። ከቢሮ እንዳወጣኸኝ ጓደኛዬ ጋር ታደርሰኛለህ። ያሬድ ማለት 1,000,000 ብር የከፈላችሁ ነው? እንዴት አወቅ? ከተማ ለሚወራ ወሬ አይደል? ማን ነበረች ጓደኛ ስሟ? እሷም ልታገባ እንደሆነ ሰምቻለሁ። ነበር ስትይ አሁን ቀረ? እሱን እስከ ከተማ ላይ ሲወራ አልሰማም። ቆይ እኔ ምን ሰው ስለ ሰው ከማውራት ውጭ ስራ የለው? ና አሁን አድርሰኝ። $10,000,000? ውሻ አይገርምህም? ይህንን ደብቆኝ የቤት እቃ ብቻ ክፍሎ ሊወረውረኝ አስቦ ነበር። ኢንቨስትመንት ቢሮና ሌሎች ድርጅቶች መጣራት ያለባቸው ጉዳዮች ይቀረኛል። ከዛም የሰነድ ለውጥ ስራ ይቀጥላል። አውቃለሁ። እኛም የወረቀት ማስረጃ ያስፈልገናል። ዝግጁ ነሽ? ያ አይ አም ሬዲ። ለዞሽ ያለሁልሽ። አይ ነው ቤቢዬ፣ አም ፕራውድ ኦፍ ዩ። ገርምሽ እኮ እኔ ቀጥሮው ቀርቶ አያውቅም። አይ ቲንክ ሚስቱ ከአሜሪካ ስለመጣች ነው። አንቺ ግን ዶንት ወሪ፣ ሌላ ቀን እናገኘዋለን። ኦኬ ሰውዬው ነው የደወለው። ቀኑ ሙሉ ስናደርግ የነበረውን ነገር ያውቃል። ተጠንቀቁ ነው ያለው። ምን እየተፈጠረ ነው ያለው? እኔ ፈርቻለሁ። ሜላት፣ በጣም እናመሰግናለን። አደከምንሽ። በቃ ሂጅና አረፊ። አንቺም አቢቃ ሂጅለት፣ እኔ እዚህ አድራለሁ። ወይዘሮ ሳንታ እንኳን ደስ አለሽ። የልጅ እናት ልትሆኚ ነው። ቪታሚኖች አዝልሻለሁ። ወይ በየወሩ እየመጣሽ ደግሞ ክትል አድርጊ። ለእናቴ የማገባት ሴት ሱም የተለየች ናት ብዬ ነገርኩት። በቃ
ከዚህ በኋላ አንቺ የኔ ብቻ ነሽ። ከሃዲ ነኝ እምነትን አግዱዬ ባል ሄሎ ናትዬ ጓደኛዬ ትንሽ ጥሩ ስላልን ዛሬ ይቅር አይዞሽ በያት ዛሬ ነው ይችላል ነገ ፀሐይ ይወጣ ጥሩ አባባል ነው እንደውም ነግራታለሁ አው ልክ ነህ አንዳንዴ ችግር ሲገጥመን የሚያልፈ መስለን ስለምክርህ እናመሰግናለን ሳንታ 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 ምን ተፈጠረ? እኔ እንጃ ሳንታ መንታ ቤት ውስጥ ያለች። አንቺ ሳንታ? ሳንታ? ወይኔ ምን ሳንታ? እሺ አሁን ተረጋጊ። የት ነው ያለችው? ትናንት ያደረስከኝ ቤት ነኝ። ሳንታ? ጋውን ራሷን በደንብ አላወቀች ተጨማሪ መድኃኒት ግን ተሰጥቷታል ቆይ ምን ሊተከስተው ለምን ራሷን ታጠፋ ሞከረች ምን እየተፈጠረ ችግር አለ ሁላችንም እዚህ ምንም አንሰራም አቢ ሜላትና ጆኒ ይዛቸው ሂድ አንተ ምንም አትሰራም ግባና ተኛ አው ጆኒ ወደ ግሮሰሪ መሄድ ይኖርባል ሊ ፈለሽ እንደውልኝ እንዴ አይቻት ልምጣ ሳንታ አርጉዝ ናት አይዞሽ ደህና ነሽ ቆይ ጓደኞችሽን ልጥራልሽ ሆስፒታል ነኝ ማለት ነው እኔ እኮ መዳን የለብኝ ራስን ማጥፋት እኮ የደካሞች ምልክት ነው በሃይማኖትም በነሄድ ኃጢያት ነው ችግርን መጋፈጥ መልመድ አለብሽ እኔ ኃጢያተኛ ነኝ ሁሉም ሰው እኮ ኃጢያተኛ ነው የሚወደኝን ሰው ግጅዋለሁ ካንቺ ታሪክ ጋር መሳሰሏል ብዬ ሳይሆን ለሰው ሁሉ ተስፋ የሚሰጥ አንድ የመጽሐፍ ቅዱስ ታሪክ ልንገርሽ ከዚህ በኋላ ሳንታ ስጨነቅ ማየት አልችልም እኔ ሱፐርማርኬቱ ለመሸጥ ተስማምቻለሁ እኔም ካፓቴ ጋር የገባሁትን ሼር አፈርሳለሁ እኔም
እኔም ግሮሰሪውን እናመ መኪናዬን እሸጣለሁ። ግን ይሁን ላድርገን 2 ሚሊዮን ብር ላይ ሞላልን እንችላለን። የሞላልን ሰተነው ሌላውን ቀስ ይያል እንድንከፍል መለመን ነው። ልመና ብሎ ነገር የለም። ከየትም አምጥተን መክፈል አለብን። ካልሆነ ደግሞ እኔን ይቅር የሚለኝ ይመስላል? አዎ ይቅር ይልሻል። ግን ዳግመኛ ራስሽን ለማጥፋት እንዳትሞክሪ። ቃል ገባላለሁ። አይዞሽ። ሁለተኛ እንደዚህ እንዳታድርጊሽ። ምንም ነገር ካንቺ አይበልጥ። ይከፈል። አንድ ሰው እኮ ራሱን ለመጉዳት ከማሰብ በፊት በእኔ መጉዳት ሌላው ሰው ላይ ምን ይደርሳል ብሎ ማሰብ አለበት። ለእኛ አታግኝልንም? ቃል እገባላችኋለሁ፣ ሁለተኛ ራሴን ለማጥፋት አልሞክርም። ቆይ በቃ መልሼ እደውላለሁ። ምን ብላት ነው? ነው ሚስተር ነገራል እንዴ? ምንም ብላት ምን ግን በጣም ነው የማመሰግነው። ምን ነው አቀረቀርክ? መልስልኝ እንጂ አንተ ብትሆን ምን ታደርጋለህ? በጣም ይከብዳል። አንዳንዴ የሰው ጫማ ውስጥ ሆነሽ ነው ማየት። ቴሪን ደግሞ ከዚህ በፊት ጎርተነዋል። ይሄን ቢሰማ ይቅር የሚላት አይመስለኝም። ይገርማል። የፊልም ታሪክ የምትነግሪኝ ነው ይመስለኝ። ለዚህ ነው አንተ ብትሆን ምን ታደርጋለህ ብዬ ጠየቅኩ። ማንም አያምን። የሳንታን ህይወት ግን አንተን ያተረፍክ። በፍጥነት ባደርስ ኖሮ ምናልባትም በህይወት ላናያት እንችል ነበር። አመሰግናለሁ። ተለወጥሽ ብዬ አስቤ ነበር። ለአንድ አባት ልጅ ስራውን በኃላፊነት ስትመራ ከማየት የበለጠ የሚያስደስት ነገር የለም። እኔ ግን ለዚህ አልታደልኩ። ስራ ላይ ከዋለው ገንዘብ ውጭ ያለሽ መውሰድ ትችያለሽ። ቀሪውን ወደ እስክደረት ድረስ ጠብቂ። ገንዘቡ አንቺ ስለሆነ ሞስተ መብትሽ ነው። ግን እኔ ምክንያቱ ማወቅ አለብኝ። አቢ ስለፈጠረ ስለምን ነገር አጠይቀኝ። ለጊዜው ችግርስ መሆናችን ማወቅ በቂ ነው። ገንዘቡ ያስፈልገናል። እና ያለሽን ነገር መሸጥ መፍትሄ ነው? ደግሞም ችግርሽን ማወቅ አለብኝ። የሸጥነውን ነገር እንተካዋለን። አሁን ደግሞ ምንም ነገር ባታነሳብኝ ደስ ይለኛል። አንቺ መቼ ማነትሽ መቀየር የምትፈልጊ አይመስለኝም። ታስታውሰኝ ፈልገ ከሆነ አረሳውት። ቆጠራውን ቶሎ ጨርሽ። ይቅርታ እንዴ? ሄሎ ኔማር። የኔ ፍቅር እንዴት ነሽ? ደህና ነኝ። ምንድን ነው ድምፅሽ? ለሰርጉ መሯሯጡ ገደልሽ አይደል? ምንም አልል። አንተ አብረኸኝ ብትሆን እንደዚህ ያልሆንም ነበር። ናሜን አሉ አይደል እንዴ? እነሱ ያንተን ቦታ ይተካሉ? እሱስ ልክ ነሽ የኔ ቆንጆ። እኔም ቤቲ ወደ ኢትዮጵያ ስለመጣች ጉዳይ ትንሽ ዘገየብኝ።
ቤቲ ዚናት እንዴ ያለችው? ያ 15 ቀን አለፈት። ፍቺው ቶሎ እንዳልክ ሷ ማዘገየችብኝ። እና ብዙ ተቆያለች? አያቷ በድንገት ታመው ነው የመጣችው። በቅርብ እንደምትመለስ ነግራኛለች። ሄሎ ሳንታ። ሄሎ ቅርታ ሃኒ፣ አንዴ ላናግርህ። በእናትህ ባለፈው ያጣበስከኝ ጀርመናዊ አልተመቸኝም፣ ሌላ ቀይርልኝ። ምን እያደረኩ እንደሆነ አይታይሽም እንዴ? ቆይ አንቺ ለራስሽ ብቻ ነው እንዴ የምታስቢ? እኔ እኮ የምጨነቅለት ነገር እየሸጥኩ ነው ያለሁት። ገና እንደ እኔ ብለህ የምሳሳላትን መኪና ሸጣ። ይህ ሁሉ በእናንተ ሴቶች ችግር ምክንያት። አንድም ቀን ከሰው ጭንቅላት ወርዳችሁ አታውቁም። አንዴ ችግር ትፈጥሩና ራሳችሁን ለማጥፋት አገር እያዘልን ትላላችሁ። መጀመሪያ ብትጠነቀቁ እኔ ግሮሰሪና መኪና እንሸጥ ነበር። ሄዳለች በቃ። እሺ ቆጥራችን እንቀጥል። ስራውን ባላፊነት ስትመራ ከማየት የበለጠ የሚያስደስተው ነገር የለም። እኔ ግን ለዚህ አልተገኘም። ሳንታ መክሰስ ላቅረብ። ውይ እኔ ደክሞኛል። ተኛ። ሃኒ ታክሲ ጥራልኝ። አንተን እኮ ነው የማናገረው። ታክሲ ጥራልኝ። አትጭ። ከፈለክ ራስ ጠርተሽ መሄድ ትችያለሽ። ምን አልክ አንተ? እባክሽ አታስፈራሪ። ዘላለም እኔ እናንተ አሽክሮኝ ልኖር ነው? ምን ነው ሰላም አይደለም እንዴ? ባስቸኳይ ና አስቲኝ እኮ አስደነገጥሽ። ከዚህ አስቀያሚ ዓለም ይዘኝ ጥፋ። እሺ እዚያ ለብሰውሽ ቤት እንግዳ ነው የሚል አመለካከት ነው ያላችሁ። ናበቦቼ ሁሉ ገቡ፣ ልጆች ገቡ፣ ኑ ገቡ፣ ኑ ገቡ፣ ገቡ ገቡ።
ደጋሽ የደገሰውን ሲበርለት ደስ ይለዋል። እመቤቴ ማርያም ድንግል እናቴ የማታሳፍሪ አደራሽን እናቴ ልጄን ከጓደኞቹ ሁሉ እስከሚመጣ ወር ጤናዋን ጠብቀሽ አደራሽን። ለሚመጣ ወር ጣይቱ ቤት አንድ ጥላ ይዤ እመጣለሁ። አንድ ጊዜ እኔም ለድንግል ማርያም ነግራት ነበር። እኔና ጓደኞች ያለንበት ችግር አንቺ ታውቂያለሽ። ከዛ ችግር ካወጣሽ እኔም የዛሬው ለክብርሽ መግለጫ ጥላ ይዤ አንተ ምንድን ነው በጠዋት? ና አንዴ ማራት ያለብን ነገር አለ። በመጀመሪያ መጠባረሩ ለሐሲዘይ ነበር የቀረብኩት። ግን የእውነት የተለየ ሰው ነው። እንደ ትናንትና በህይወቴ ቁንጣን ስኪዘኝ የበለውበት ቀን የለም። በጣም እኔ ራሴ መልስ ያጣውለትን ጥያቄ ነው መልስ የሰጠኝ። ግን በእናትሽ ምንድን ያልሽ እዛን ቀን ሆስፒታል? እሱ ያለኝ ነገር የሚገባሽ እንደኔ ተስፋ በቆረጥሽበት ጊዜ ነው። እና ማህበር ቤትና ረቀ ቤት ይዞች ሲዞር አደረ። ወይኔ ልጅ እንዴት ደስ እንደሚል ብታይ። ከዚህ አስቀያሚ ዓለም ይዞኝ ነበር የጠፋ። መመለስ ሁሉ አስጠላኝ። በቃ እዛ ሰው መሆንሽ ብቻ በቂ ነው። ምንም ሆኜ ምንም በቃ ጉዳያቸው አይደለም። ንጹህ ፍቅር ነው የሚሰጡሽ። አፍቅረሻል አይደል? እኔ እኮ ስለነበርኩበት ዓለም ነው ያወራሁት። ስለ እሱ አላወራሁም። ለነገሩ ቢፈቀር የሚገባው ልጅ ነው። እኔ ወድጄልሻለሁ ሊስ። ሊ ሊ እናቴን ወድሻል። ጥብስ እኔ አቢና ጥቼ መኖር አልችልም። አንዴ እኮ ጭራውን ካገኘ ነው ሌላው ነገር ቀላል ነው። በዛ ላይ ደግሞ ሜላት ትረዳናለች። እሷማ እየሞከረች ነው። አንዴ ያለበትን ካሳየችን ሌላውን ነገር ለእኔ ተወው። ጆኒ አንድ ነገር ልንገር፣ ይሄ ነገር በዚህ ከቀጠለ በቃ እኔ ጨርቄን ጥዬ ማበዴ ነው። በቃ በዛ ላይ መኪናዬ ከአይኔ ልጠፋ አልቻለች። ደግሞ ግሮሰሪ በመሸጡ አንተን ጨምሮ ስንት ሰው ነው ከስራ የተፈናቀለው?
Talk about love. Talk about trust. Talk about forever, baby. Baby. Abet. Nega birthday endon negre yallonde. Oh, happy birthday. Thank you. Kabakmin wagallo. Ani na gwadinchu ne party negar asben neber. Nawun Frank alle samnam niyali dawulun. Tara chikralla. Ani yallo. Thank you. I have no idea. You're welcome. Can you say anything? I'm sorry. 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 What is your teacher? We need another jail again. Day. I'm missing my quarter. Waiting. I just want to take you back to the station. Couple came out because I don't need to go. I survey. A jail again. A jail again. A jail again. You're quarantined. Aha, Gorem Sakat Rational Tas de Vinia Metashu. Why? Let's see the magazine shallow. My life is brilliant. My love is pure. Abby. I saw an angel. Of that I'm sure. She smiled at me on the subway. She was with another man. ምግባል ተመቸሽ? ፍቅር ላንተ ምንድነው? የቱ ፍቅር? አትቀልድ። ፍፍላጎት እንግለጽ። ቀቅር ካላትቀር። ርርር ትበል። መማዘዙን ተታህ የሆነት ንገረኝ። አረ ማምረር። ግራ አጋባሽኝ በጣም። እሺ ፍቅር ይዞህ ያቀል? ለምን ዙሪያ ጥምጥም ትሄጃለሽ? ያሰብሽው ነገር ካለ ንገሪ። አፈቀርሽ እንዴ? አዎ። በጣም ይገርማል ማለቴ እንዴት ሊሆን ቻለ እንዴት እንደሆነ እኔም በጣም ግራ ገብቶኛል ማርከት ለብዙ ጊዜ ፍቅር እንዲዘኝ ፈልግ ነበር ግን ከእንዳንተ አይነት ይዘኛ ብዬ አላሰብኩም ምን ነው ደረገጥክ አይ ማለቴ እኔ ምን አይነት ሰው ነኝ? በጣም አቃጣይ። ጢባራም። ግን ደስ የሚል። እና ምን አሰብክ? እኔ እንጃ አስቤው አላቅም። ታው ልትመጻደቅ እንዳትሞክር። ልመጻደቅ ፈልጌ አይደለም። እና ላስብበት ልትለይ ነው? ምነው ትንሽ ግራ ገባክ? ጥያቄ ጠየቅሽኝ አይደል እንዴ? አትሊስት መልሱን እንድመልስልሽ እንኳን እድሉን ስጪኝ እንጂ። ባጭሩ ወደኛል አልወደድከኝ? ቶ እርሳ። እኔም ወድጄሻለሁ። ምንድነው? ባክሽ ክፈዚ። ምን ፈለክ ታኝቻለሁ? የለላሽ ነሽ?
ከፈችታሽ ማውራት ያለብን ነገር አለ። በእናት ተወኝ፣ ለራሴ ሲኦል ውስጥ ነኝ። ሲኦል የደቡብ ኮሪያ ዋና ከተማ ነው። ምንድነው? ታች አስቸኳይ ስብሰባ ስላለ ትፈልጋለሽ? እሺ በቃ ናቲ፣ በኋላም እንደደረሰ ደውልላለሁ። ምንድነው? ቤቲ ለሳንታ ደውላላት ነበር። ይቅራልች እንዴ? ይቅር ዘፈኑን ነው። እስኪ አንተ ለቀልድ ቦታ አስጠው። ምሳ ሰዓት ቅጠሪያትና እኔ ደግሞ ምን ማድረግ እንዳለብን ልንገራችሁ። ለእኔ ጥብስ አድርግልኝ። የሚገርምሽ ይህን ሬስቶራንት የማውቀው ባለፈው ኢትዮጵያ የመጣው ጊዜ ከቴዲ ጋር መተን ነበር። ጥሩ ምግብ ይሰራሉ። የደቡብ አፍሪካዊን በጣም ወዳለሁ። ስማማሻል? የእኔ ምርጫ የፈረንሳዩ ካስትል ነው። ይገርማል። ከቴዲ ጋር ተቃራኒ ምርጫ ነው ያላችሁ። ዋይን ደግሞ የፍቅር መጠጥ ነው። እንዴት ነው አያትሽ ተሻላቸው? ቴዲ ተጨንቆ መሆን አለበት የነገረሽ። እንዴት አይጨነቅ? ሚስቱ አልነበርሽ እንዴ? ርማት፣ አሁንም ሚስቱ ነኝ። የሚገርሙ በጣም ቆንጆዬ ነች። ቆንጆ መጽሔቱን ነው። ወይኔ ይሄ ነገር እንዴት እንደሚያስጠላብ ብታቅ። ሳንታ ግን ትንሽ የተረበሸች ትመስላለች። እንደዛ ከሆነማ በቃ ተበላል። ቴዲን ምንም እንደማትወደው መስላ ነው መቅረብ ያለባት። ለምን እንደፈለግሽኝ አልነገርሽኝም? የባሌን ልብ ያሸፈተውን ውበት ላየው። ቴዲ እንኳን ለውጫዊ ውበት ቦታ አልነበረው። ውስጥሽ ደግሞ ምንም የሌለው የዋህ መሆንሽን ሰምቻለሁ። 1,000,000 ብሩ ምን አረግሽበት? ለነገሩ ታዩ ከቬሎ መግዣ ያልፍም። አይገርምም? ገንዘብ ከፍላ ባሏን የምትድረው ሚስት በጣም እኮ ነው የሚገርመው። እንዴት እንዳሰብሽው አላቅም። እኔ ግን ዋጋዬን ነው የተቀበልኩት። ላንቺም የምትፈልጊው ነው የሰጠውሽ። ፍቺ ነበር የምትፈልጊው፣ ሊፈታሽ ነው። ምናልባት የጣልሽውን ስላነሳውብሽ ቅር ብሎሽ ሊሆን ይችላል። እኔ ግን ውለታዬ እንዳለብሽ ነው የሚሰማኝ። ስማርት ነሽ። ይህ ቃል ያን ሰው ጭንቅላት ውጤት ነው ብሎ ማመን ይከብዳል። ቆይ ግን ለመስትወጣ ጠብቀን አናፍናት። ጆኒ ቤቷን ተከትሎ ካየ በኋላ እሱን በቅድም እናደርገው ነው። ያን የሚያክል ሰው የለመቼ ነው። ሳንታ ግን በጣም ነው የተረበሸችው። እኔ ኩባንች ብላ ምንም ነው ያልተስማማት። ቆይ ለምን ስለ ገንዘቡ እንዳታነሳ አረግሻት? ቴዲ እንደምታስብለት ካወቀችማ በቃ ጨዋታ አለቀ። በ2,000,000 ብር አናሸንፋት። 4 ታደርገዋለች። ጭራሽ 4 ቢል አምጣልኝ እና መቼ ነው ሳልመለስ ክለብ ይዘሽኝ ትወጩ? እኔም ባለውልታሽ መሆኔን አዘንጊ። ባል ሰጥሽ ነው። አንቺ በተመቸሽ ቀን ሌላም ስራ ካለሽ አብረን ልንሰራ እንችላለን። እኔ ደግሞ ለገንዘብ ስል ምንም አደርጋለሁ። አዎ ከኋላ ያሉትም የሶስቱ ልጆች ቢል እኔ ጋ ነው። እሱንም ጨምረህ አምጣልኝ። ለፍቅር ስቲ እንዳደረግሹ አንቺ ነሽ ያሬድ ነው እየተበቀላችሁኝ ያላችሁት። ይህን ብቻ ንገሪኝ የኔ ቆንጆ። በዝምድና መሀል በቀል የለም። ወይኔ ወይኔ፣ እቺ ብታሻም እንዴት እንደሰደበችኝ ስላላያቸዋት ነው እኮ። ወይኔ ወይኔ፣ ያሳበደች። ወይኔ ወይኔ። አንቺ ልጅ ንዴትሽን በልክ አድርጊው። ሴትዮዋ ስትዘጋጅ መክረሟን አትርሽ። ገና ለገና ተሰደብኩ ብለሽ ነው እንደዚህ የምትሆኙ? ምን አለ ጠርታ ሙልጭ አድርጋ ሰድባ ብሩን በተወችል። ትልቅ ስህተት የተሰራው እቅዱ ሲወጣ ነው። ሴትዮዋ ክፈሉ ስላለችው ገንዘብ በግልጽ ተነጋግራ መለመን ነበረባት። እንኳን ተለምና ለዚህ ውስጥ እንዴት እንደምትጠባረር አላይሻት። ቆይ ግን እኔ ገረም ያንን ሁሉ አሽሙር ሳንታ ስትናገራት እንዴት ስለተቀረጸው ካሴት አልጠየቀቻት? ሳንታ እስከምታነሳው ጠብቃ ቢሆንስ? አይደለም፣ መጀመሪያ ሴትዮዋ የፈለገችው በጣም እንድትለምናት ነበር ይመስለኛል። ሁለተኛ ቀጠሮ የያዘችውም ለዚህ ነው። አንተንም አንከራተት ነው። አይ ችግር የለውም። ሰርግሽ መቼ ነው? እኔ እንጃ። ይህ ነገር ካልተስተካከለ ማሰብ ይከብዳል። ጓደኛሞች ግን በጣም ትዋደዳላችሁ። በጣም
ይህንን ነገር ባያደርጉ ምንም ነገር አይጎዱም። እነሱ ግን ያላቸውን ነገር ሁሉ ለአንቺ ሲሉ መስጠታቸው ለአንቺ ያላቸውን ፍቅር ይገልጻል። አዎ፣ አንተንም አስቸገርን። አመሰግናለሁ። እኔ ነኝ እንዳውም አመስገን ያለብኝ። በአሁን ጊዜ ሰው እንኳን የራሱን ሊሰጥ የሌላው የሚቀማበት ሰዓት ላይ እንደዚህ አይነት ሰው መኖሩን አሳያች። እውነትህን ነው። የእነሱ ጭንቀት ከኔም ብሷል። ዛሬ ማታ እኔና አሚን እራት ልንጋብዛቸው አስበናል። በዛም ትንሽ ችል እናደርጋለን። የኔ ጌታ፣ እኔ እኮ እሱን ለማስቀየም ብዬ አልነበረም ወደ ነበርኩበት የተመለስኩት። እኔ እኮ ያለ እሱ ባዶ ነኝ። እንዴት መረዳት ያቅተዋል? ብታየው ልክ ሲከፋ አይኑ ስብር ይላል። ያኔ እኔ ልበ ጸጸት ይደማል። አይዞሽ፣ ምንም አትሆኝ። ቆይ ለምን አይተውንም? መቅጣት ከፈለኩ ከዚህ በላይ ቅጣት አለ እንዴ? ቆይ ፍቅር ከማጣትና ገንዘብ ከማጣት የቱ ያማል? መልስልኛ። ፍቅርህን አጥተህ ታውቃለህ? ካላጣህ እጸልይልሃለሁ እንዳታጣ። ሳንታም ያንን መም እንዳትታመም ነው እኔ አብዲን አጥቼ የምታመምላት። የዚህ መድኃኒት ባይኖረውም ማረን ዘዛለው። መኪናዬ ማለት ለእኔ እናቴ ማለት ነበረች። ቤንዚን ባይኖራት እንኳን በሼም ትሄድ ነበር። ታዲያ ያሳጣኝን ሰው ይቅር የምልህ ይመስላል? አይመስልም፣ አይመስልም። ሄሎ፣ ብሩን አዘጋጀሽ? 5 ቀን ብቻ ነው የቀረሽ። አልሞላ አንልም፣ ብዙ ብር እኮ ነው የጠየቀው። እንግዲህ ከሁለት አንዱ ምረጪ። ምን በድዬ ነው ህይወቴን እንደዚህ ብትመሰቃቅለው? ያለንን እንስጥህና ሌላው ደግሞ። ምን አለሽ? ዘጋው። ቤት መስላችሁ ነበር እኮ። ሰላም ሰላም። እንደዚህ ሪላክስ እያደረግ እናስብበት እንጂ እኔም እኮ በማያገባኝ ገብቼ ተጨናነኩ። ምን አለ? በአምስት ቀን ጊዜ ውስጥ ብሩን ይፈልገዋል። እንዳልሞላልን ስነግረው አያገባኝም አለ። እና ምን ይሻላል? እኔ አላቅም። ያለንን ሰጥተናል። ከዚህ በኋላ ለመመላለስ ሆነ ከአቢ ውጭ ሌላ ሰው መጥረስ አልችልም። አንድ አማራጭ አለ። ከቴዲ ገንዘቡን መቀበል አለብን። ለምን ቢለኝስ? የፈለግሽው ምክንያት መፍጠር ትችያለሽ። የመጨረሻ ያለን አማራጭ ግን እሱ። አይ ካልሽ ግን ቴዲ ማወቁ የግድ ነው። አንቺ አብረሽ አደርሽ እንዴ? ለመጀመሪያ ጊዜ አልቸኮለችም?
እነዚህ የተቀየሩ ፋይሎች ናቸው። ኢንቨስትመንት ቢሮ ሄደሽ ውክልና እንድትሰጥሽ ማረጋገጥ ትችያለሽ። ከነጎዳ አንቺ ገንዘቡን ታዘጋጃለሽ፣ እኛ ፋይሎቹን እንሰጥሻለን። እናንተ ከጨረሳችሁ ነው ዝግጁ ነኝ። በእውነት ከእናንተ ጋር መስራት በጣም ያስደስታል። ያሰብኩት ነገሮች በሙሉ ካሳካልኝ ባለውለታ ይሆናለሁ። በቀጣይም አብረን እንሰራለን። ከመመሰጋገናችን በፊት አንቺ የምትፈልጊው ልስጥሽ፣ እኔ የምፈልገውን ስጪ። ከዛን መሰጋገናለን። ከነጎዳ በዚሁ ሰዓት እንገናኝ። የዶክተርን እጮኛ አግኝተሻት ነበር? ምን ነው ችግር አለው? ስራችንን እስክንጨርስ ድረስ ባታገኛት ደስ ይለናል። እሺ፣ አላገኛትም። ግን እንዴት አወቃችሁ? አንደኛው ስራዬ እሷን መከታተል መሰለኝ። ለስራ ያለህን ጥንካሬ ሳላደንቅ አላልፍም። ፈለክሽው ነገር ልገዛልሽ ይችላል። እኔ በመጀመሪያ ተረጋግ ረጋ ብለሻል። ትክክለን ይቅርታ ልጠይቅህ ነው። እኔ በጭራሽ ቴዲን አፈቅረዋለሁ ብዬ አላሰብኩም ነበር። አንተ የሰጠህንን 1 ሚሊዮን ብር እንመልስልህ። ትክክለን ነው። ከደርሽን ይቅርልልሽ ይችላል። ግን የወሰድሽውን ገንዘብ ከነ ወለዱ ነው ከበለሽ። አየሽ፣ እኔ የቢዝነስ ሰው ነኝ። አንቺን ማድረግ ከቻልሽ ምናልባት ይቀንልሽ ይችላል እኮ። እሱን እኮ ነው። ሄሎ፣ የአብርሃም እና የሳራ ጋር ብቻ ያለሽ? ቆይ ያሬድ፣ አንድ ያናግረኝ። ላንተ ጥይት አላባክም።
እንዳይበላሽ ሁላችሁም መስዋዕት ሆናችሁ ለኒ ፍቅር ስትይ አንቺ ፍቅር መስዋዕት አደረግሽ። ኤሚ ለኒ ስትይ ከአባትሽ ጋር ተጣላሽ። ናቲ ደግሞ ገንዘብና ጊዜን ሰዋ። ዛሬ ግን ሀኒ ህይወቱን አጥቶ ነበር። ሁሉም ነገር እዚህ ጋር ያበቃል። ሁሉንም ነገር ለቴዲ በግልጽ ነግረዋለሁ። አንቺ ትለወጫለሽ ብሎ ማሰብ ጅልነት ነው። ኦኬ ሁለተኛ አጠገብ እንዳትደርሽ። ሁለተኛ አርግ ይላል ለማክሰብ ይላል ታችሁ ስትል ቴዲ ቴዲ በጭራሽ መስማት የለበትም። ገንዘብ እንዳልሽው እንጠይቀውና እንከፍላለን። በእውነት አንተንም ኮንሬልንም እናመሰግንበት ቃላት የለንም። በቃላችን መሰረት ገንዘቡ በካሽ ተዘጋጅቶላችኋል። እርግጠኝነት በሌላ ስራ እንገናኛለን። ሰውየው ወጥቷል። ተቀበሉት። ተንቀሳቀስ። አልዘገየም ማለት አልዘገየም። ናትናኤል አብርሃም ይባላል። ዳንኤል ሳይሆን እኔ ነኝ የደህነት አባልና የኮነሬል ጸጋዬ ወንድም ልጅ። ለንደን ሀገር የሚሰጠኝ እኔ ስለላ ኮርስ አቋርጬ አጎቴን ለማስተማም ነበር የመጣሁት። ወንጀል ይሸተኛል። ገንዘቡ ግን ያስፈልገናል። በዛ ላይ ህክምና ቀንም እየደረሰ ነው። ስራውን በጥንቃቄ እንሰራዋለን። ለዳንኤል ይደውልለት። ብቻ አብራ አደጌ ዳንኤል ያስፈልገኛል። ፈጣንና የወረቀት ስራዎች ላይ ከኔ የተሻለ ቅልጥፍና እንዳለው አውቃለሁ። ለዚህ ቀን ደግሞ አያሳፍረኝም። የወረቀት ስራዎች ላይ አንተ ፈጣን ስለሆን ከሴትዮዋ ጋር እየተገናኘ ያለውን ነገር ጨርስ። ሴትዮዋ ይህንን ያህል ገንዘብ ለመክፈል ኔና የታምነት ይኖራታል? ለእሱ አንድ መንገድ ይፈለግለታል። ትክክል ነበርኩ። ሁሉ ነገር በታሰበለትና በታቀደለት ነበር የተከናወነው። አጎቴ አንድ አባባል ነበረው። ፊት ለፊት ከተኛ ዘንዶ ሳር ውስጥ የተደበቀ ባፍራ ይለኝ ነበር።
ለባላ ይሄን ያል ታጥቃ የተነሳች እኛንም እንድንጠነቀቅ አደረገ። እንደፈራነው ፋይላቸውን ካዞርን በኋላ ገንዘቡ በጃዞር እንደሚቀበሉን ሲያወሩ ስንሰማ አንድ የገባኝ ነገር አለ። ሴትዮዋ ሆስፒታሉ ሀገር ውስጥ እንዲገነባ መፈልጋ ይመስለኛል። ስለዚህ የጫውታውን ፕላን መቀየር አለብን። በእቅዳችን መሰረት ወይ ፍት ለፊት እንወጣለን ካልሆነ ደግሞ የሚሆነውን አብረን እናያለን። አቤል ነቁሲዮዳ ዋንያሳ Higher than high, higher than high, Emperor Selassie I, all motum, fix a me rubber, but Janai, live up in a you, to live up in a high. I'm getting higher every day. I don't think I'm coming down. ሁለት ሚሊዮን ብራችን ደግሞ መንገድ ላይ እሺ ልጅ ናት እቅድህ እንድነው ገንዘቡን ሲከፍሉ ምንም አይነት ሐሳብ እንዳይገባቸውና ለሚከተለው ጊዜ ችግር እንደማይፈጠርባቸው የሰውየውን ማነት በቪዲዮ እንዲቀርጽና ብሩን በሰላም ከፍሎ እንዲመጡ አደርጋቸዋለሁ። ፋይሌታ ብሩስ ሌላ ኮፒ አንተ ጋር እንደሌለ በምን እርግጠኛ ነናል? ከዚህ በኋላ ስለመፈጠራችሁን ትዛትሉኝ። የተቀረጸውን ካዩት በኋላ ሜሞሪ ካርዱን በሌላ ቀይሬ የተቀየረውን በጥንቃቄ እንዲይዙትና ያላሳ ወደ ቤታቸው እንዲሄዱ አደረጋቸዋለሁ። እቅዴ ይሄንን ይመስላል። ማታ የተለመደው ቦታ እንገናኝ። እቅናችሁ ጨዋታ ውስጥ ፍቅር የሚባል ነገር የለም። ተስፋ ለቆረጠ ሰው ስለ ፍቅር አምላክ መናገር ኃጢአት ነው። ተመልሽ ደውላለሁ። ልጅናት ግዴለ 2 ሚሊዮን ብር ይቅርብኝና አማችነቱ ይበልጥብኛል። አመሰግናለሁ አቆቴ።
Hello, Conaril. Hello, Nati. Oye, ko, aun ko lo dawul neber. Inda fetere. Minim sawiyon yetebekno na. Isamal? Na mina sabachu. Inde min enasbalen sawiyon yetebekno. ታዲያስ በዚህ ሰዓት የሚነገር ነገር ነው እንዴ? በጣም አፈቅርሻለሁ። ናቲኛ ጭንቀት ውስጥ ነን። በጭንቀት ውስጥ ነን። በጦርነት ውስጥ ነን ፍቅር አለ። አንቺ ታፈቅሪኛለሽ? ናቲ ጥፋትን ብሰራ ከነ ጥፋቴ ታፈቅሪኛለሽ? ስልኩን ለዛቀው። ብሩን ይዛችሁ ተመለሱ። ለምን? ያልሽው ሰው በፍጹም ከዚህ ሆቴል አልወጣም። ዳንኤል ለመጀመሪያ ጊዜ ቤቲ ጋር ሲሄድ ስለናንተ ሙሉ ማስረጃ ተሰጥቶት ነበር የመጣ። ናቴ የበለጠ የሴቶችን ኃላፊነት ወስደ ተሰራለ። ከዛም ከኤሪክ ጋር ተነጋግረን የውሸት የልደት ፓርቲ ተዘጋጅቶ እናንተ እንድትጠሩና ኤሪክ ሳንታን በረንዳ ላይ ወጥቶ እንዲስማ ተነጋገር። ከዛ በኋላ ነው የሁለት ሚሊዮን ብር ዕቅድ የመጣው። ለምን ባንድ ድንገት ሁለት ቶፋን መጣ? እንዴት ማለት? ይሄን ለዶክተሩ ጮኛ በእናሳያት ደስ የሚላት ይመስላችኋል? ይሄን እቅድ ለማሳካት ከሶስት አንዳችሁን ማጥመድ ግድ ነበር። ሳንታ የዶክተሩ ጮኛ ስለሆነች በሷ በኩል መግባት ይከብዳል። ሊያም ደግሞ የምትወደው ጓደኛ አላት። በሷ በኩል ለመግባት አስቸጋሪ ነው። ያለን ብቸኛ አማራጭ በአሜን በኩል መግባት ነው። በሷ በኩል ለመግባት ባህሪዎቿን በሙሉ ጠንቅቀን አውቀናቸዋል። በጣም ለህኛ ስለሆነች እሱ እንደ ትልቅ ደካማ ጎኑ አድርገን እንጠቀምበታለን። እልያ ሲያዝናት ወጥመዳችን ውስጥ እንከታታለን። እያንዳንዱ እንቅስቃሴያችን በእቅድ የሚሆን ነበር። እኔና አንቺ የምንገናኝባቸው አጋጣሚዎች በአጋጣሚ ሳይሆን ሆን ተብሎ እየተከታተልንሽ የምናደርገው ነበር። ልክ መዳችን ላይ እንደገባሽ እኔ ላይ ምንም አይነት ጥርጣሪ እንዳይኖራችሁና ሴቶች የበለጠ ምነት እንዲኖራቸው የተወሰነ ብር ሼር አድርጋቸው። አዎ የበለጠ ቅርበት ይኖራቸዋል። ሌላው ደግሞ ቤትንም ሆነ ያሬድን እንዳገኛችሁ በነቃት ተከታተላችሁ። ያሬድና ቤቲ ስለ 2 ሚሊዮን ብር ስለማያውቁ በሁለታችሁ መካከል ምንም አይነት ግንኙነት እንዳይፈጠር ለነ ያሬድ የተለያዩ ምክንያቶችን በመስጠት ከእናንተ እናርቃቸው ነበር። ወይዘሮ ቤቴኔ ትክክል ነሽ። የሆስፒታሉ ክልና አለሽ። በእውነት ይህን ሆስፒታል አንቺና ባለቤትሽ በማስገንባታችሁ ለሀገራችን ትልቅ እድገት ነው። እናመሰግናለን። ማንቀሳቀስ የምንፈልገው ገንዘብ ስላለ የፋይል ማስረጃ ፈልገን ነበር እናንተ ጋር የመጣ ነው። አንቺም ሆንሽ ባለቤትሽ
ቀድማችሁ ወፈረማችሁት መሰረት ምንም አይነት ፋይል ማንቀሳቀስ መብት የላችሁ። ለርዳታ ድርጅት አይደለም እንዴ ሰጣችሁት? የምን ርዳታ ድርጅት? ወክልናሽ እኮ ርዳታ ድርጅቱን በጉልበትም ሆነ በተለያየ ነገር ለማገልገል እንጂ ምንም አይነት ፋይል ማንቀሳቀስ መብት የላችሁ። ባለቤትሽም ዶክተር ቴዎድሮስ የድርጅቱ ስራ አስኪያጅ እንጂ ምንም አይነት ፋይል ማንቀሳቀስ መብት የለውም። ኤሚ ኤሚ እባክሽን ይብቃሽ ክፈቹ። ኤሚ እኛንም እኮ አስጨነቅሽን በእናትሽ ውጪ። አቶ ያሬድና ወይዘሪት ቤቴሌ አንዳች አይነት እንቅስቃሴ ብታደርጉ በራሳችሁ ላይ እንደመፍረድ ይቆጠራል። የቄሳር እንደ ቄሳር። ጭራሽ ቤት ድረስ እሺ አሜን ላናገር። አንተ አታፍርም እንዴ? ይሄን ሁሉ ነገር ከሰራ በኋላ አይንን በጨዋት በትመጣል? መኪናና ግሮሰሪን እኮ ነው ያሸጥከኝ። ሻውን አሚኒት እንዳለሽ ንገሪ። አንተ እኮ አሚን አታቃት። አሚን በጣም ደረቅ ልጅ ናት። እንኳን አንተን እኛን ራሱ አታናግር። ሁሉን ነገር ነግርሃለሁ። ኤሚ ምን ነው? ምንም ትንሽ ትፋስ ልቀብብኝ ነው። ኤሚ የሆነው ነገር ሁሉ የሆነው አንቺን ለመጉዳት ታስቦ አይደለም። የጫውታን ፕላን መቀየር አለበት። በአንድ ድንጋይ 3 ወፍ መምታት። ዶክተሩ እዚህ ጫውታውስ መግባት አለበት። አውቃለሁ የተፈጠረው ነገር ሁሉ ያስደነግጣል። ግን ምንም የተፈጠረ ነገር የለም። ቆይ እኔ ለመርዳት ለምን ፈልጋችሁ? አንተን ለመርዳት ሳይሆን ሆስፒታሉ ሀገር ውስጥ እንዲገነባ ስለምንፈልግ። ከዛማ 2 ሚሊዮን ብር ካሳ ልከፍላችሁ ተስማማው። ለዚህ ነው ባስቸኳይ ያስመጣችሁ? ለዚህ ብቻ አይደለም፣ ያገልግሎት ዋጋችንንም እንፈልጋለን።
እንግዲህ አቶ አየለ አደረ ያገር ጉዳይ አይደለም እንዴ? ለማቱም ለሀገራችን ይጣቀማታል። እና አንተ በመሃል ኢትዮጵያ መተነበው? አዎ መጥቼ ነበር። ያንቺ አፍቃሪ ባይረዳኝ እድሜ ልክን ሳለሞ የነበረው ህልሜ ተጨናግፎ ይቀር ነበር። እዴ በቃ ማለት ኦ ሳሚ ሶሪ መጣው ኤሚ ይቅርታ አድርጊለትሽ። ሃኒ ግን ግሮሰሪውን የቀየረው ለምንድን ነው? ለውጥ ፈልጎ ነው። የነበረበት ቦታ ትንሽ ስራ ስለቀዘቀዘ ለዛ ብሎ ነው። አንጂ መኪናሽን የቀየርሽ ለውጥ ፈልገሽ ነው? ቴዲዬ የሆነ ነገር ለነግር ፈልጋለሁ። ሳስበው በእኔ እናንተ መሃል ምንም አይነት መደባበቅ ሊኖር አይገባም። ግዴለም ከእንግዲህ በኋላ በእኔና ባንቺ መካከል ምንም አይነት ክፍተት ስለማይፈጠር ማን በመካከላችን አይገባም። ኤሪክ ስለሳምሽ ግን ትንሽ ቅር ብሎኛል። ኤንዌይስ ለሰርጉ ተዘጋጅ። መልካም ቀን። አንተ በሰራው ስራ ምናልባት ህይወት ይጠፋ ነበር። ጓደኞቼም የኔ ህይወት እንዳይበላሽ ብለው ነው ራሳቸውን ህይወት አሳልፈው ይሰጡ። ከባድ ጥፋት ነው ያጠፋው። ለይ በቃ አንቺ አታካብጂ። ምን እናንተን ብቻ አልበደላችሁ? እኔም ይቅርታ አድርጌለት። አንተ አታፍረን? ቆይ እናንተ ለዚህ ነው የጠራችሁኝ? እስኪ መጀመሪያ ተረጋጊ። አንቺ ኮባሽ ምንድነው መረጋጋው? አቢኮስ በሰራው ስራ ነው እስካሁን ይቅር ያላለኝ። አንድ ጊዜ ስለ ፍቅር ስታወሪ ስለ ህመሙ ሀያልነት ነግረሽኝ ነበር። በአሁን ሰዓት እኔም ያንን ህመም እየታመንኩ። የእጅህን ነው ገና ትሰቃያታለ። የእጅህን ሰዓቱን ነው ምንድን ነው ወዳታለሁ ምናምን ልትል ነው? እና ምን ይጠበስ? ኧረ በእናትሽ ተረጋጊና ቁጭ ብለን እናውራ። ምን እንዲህ ምናምን ትያለሽ? እና አሚን እቃውን ኦርደር አድርገዋለች ነው የምትለኝ? አዎ ክፍያውንም አጠናቃለች። መች እናስረክባቸው? እስካሁን እኛ እንኳን ደርሰን መጣን። እርሻ ነው ለወጣ ነው በቃ። እዚሁ ነው የምንነግራት? ምንድን ነው የምትነግሩኝ? አንዴ ናቴ ማናገር አለብሽ። ትሰሙኛላችሁ? ከአሁን በኋላ የእሱን ስም ብጠሩብኝ ሁለተኛ የእናንተን አይና ላይ። በእናታችሁ እስኪ ተውኝ በቃ። አትሊስት እኛ ለማስታረቅ ማድረግ ያለብን ነገር ካለ የሆነ ነገር እናድርግ። አይ ችግር የለውም። ይልቁኑ እናንተ ስለ ጉዞአችሁ በደንብ ብታስቡ ይሻላል። እኛ ትኬታችንን ቆርጠናል። ያንተ ነው የሚያስጨንቀን። አትጨነቁ። እኔም የተወሰነ ነገር አስተካክዬ ወደ ለንደን ሄዳለሁ። ከዛ ወደ እናንተ እመጣለሁ። ዛሬ ሰው እንደዚህ በዛው ምንድነው አባባ? ዛሬ አመቷ ማርያም ነች። ኦኬ አባባ መኪናውን አዙሩት። አባባ ምን ነው የሚ መኪናውን አዙሩልኝ። ወይ በቃ
እሺ ቆይ ተረጋጊ እሺ አባ በመኪናውን ያዙሩላት ቆይ ተረጋጊ እሺ ናስቲ ማሙሽዬ ስለዚህ እንደማትረሻቅ ነበር ማማ ስለዚህ ነበር እሺ እትሳልሽ ጥላንጂ እኮ ብር አለበረ ነው እንዴ ልዩነት አለው ማማ ገንዘቡ ጥላይ ገዛ ይል ልዩነት አለው ልክ ያውናና የድሮዋና ምን ያህል አሁንም ቆጭ ሆነ ምን ይወጣላታ ድሮ ፍቅርን በጭንቅላቷ አለበር ካልኩሌት መታደርከ አሁን ግን ከልባው እናለች ጥላውን ይዤ እመጣለሁ ማማ አሜን ዘሙት ምትሰራ ሴት ነበረች ምታመነዝር ሴት ነበረች የሀገሩ ሰዎች ይዟት እንዲፈረድባት ወደ ኢየሱስ ክርስቶስ ወሰዷት ስታመነዝር አገኘናት ስለዚህ ምን ነገራት ብለው ድንጋይ ይዘው ከበቧት እሷም ወደ እግዚአብሔር ልጅ ወደሆነ ወደ ኢየሱስ ክርስቶስ ሄዳ እግሩ ስር ተደፋች ክርስቶስም እንዲያላቸው ከእናንተ ማለ ኃጢአተኛ ነው እቺን ሴት ይገራት አላቸው ሁሉም ድንጋያቸውን እየጣሉ ሸሹ ነገር ግን በዛ ወቅት ኃጢአተኛ ያልሆነ አንድ ሰው ብቻ ነበር እሱም ለኛ ሲል ስጋ ለብሶ ነበር ክርስቶስ አምላክ ብቻ እቺን ሴት ይቅር አላት ለምን ይቅር እንዳላት ታውቂያለሽ የፍቅር አምላክ ስለሆነ ፍቅር ደግሞ ይቀርባል ፍቅር ሁሉ ጊዜ ትልቁን ስህተት ሳይሆን ትንሹን ጥሩ ነገር ብቻ ነው የሚያየው ይሄን ነው ናት የነገረኝ ውስጤን ያጠነከረው ቃል ምንም ኃጢአት ያልሰራው አምላክ ይቅር ካለ እኛ ኃጢአተኞች እንዴት ይቅር አንባባለን